በአርሶ አደሩ ዘንድ የአፈር ማዳበሪያ ፍላጎት ከጊዜ ወደ ጊዜ እየጨመረ መጥቷል። ለዚህ ደግሞ ማዳበሪያው በወቅቱ ተገዝቶ ወደ ሀገር አለመግባትና አርሶ አደሩ በሚፈልገው ወቅት አለማግኘቱ ነው። በተለይም ከ2008 ዓ.ም ጀምሮ የአርሶ አደሩ የማዳበሪያ ፍላጎት በ200ና 300 ሺህ ሜትሪክ ቶን እየጨመረ መጥቷል። ዘንድሮም የአርሶ አደሩን ፍላጎት ለማሟላት ከ1.4 ሚሊዮን ሜትሪክ ቶን በላይ ማዳበሪያ ተገዝቷል። ዘንድሮ ላይ ወደ 1.4 ሚሊዮን ሜትሪክ ቶን ማዳበሪያ ተገዝቷል። የኛ ኮርፖሬሽን ዋና ተግባር ምንድን ነው? ይሄን ማዳበሪያ ከግብርና በሚሰጠው ስፔሲፊኬሽን መሰረት አርሶ አደሩን በሚጠቅምና ዋጋ በሚቀንስ መልክ ዓለም አቀፍ ጨረታ አውጥቶ ግዢ መፈጸም። ምንም እንኳን የግዢ ስርዓቱ ከዚህ ቀደም ከነበረው በተሻለ ፍጥነት ቢፈጸምም አሁንም ድረስ ችግሮቹ አሉ የሚሉት የኮርፖሬሽኑ ስራ አስፈጻሚ፣ በተለይም በግዢ ሂደቱ ላይ የሚስተዋለው የፋይናንስ ችግር አሁንም እንዳልተቀረፈ መሆኑን ያነሳሉ። በአብዛኛው የማዳበሪያው ችግር የግዢ ስርዓቱ ላይ ወጥ የሆነ አሰራር አለመኖሩ፣ የፋይናንስ ስርዓቱ ላይ ወጥ የሆነ አሰራር የገንዘብ ምንጩ ዲተርምን እንደሆነ በህግ አለመወሰኑ ነው። ብዙውን ጊዜ ከክልል ገንዘብ እስኪመጣ ከባንክ እስኪወሰን የሚወስደው ጊዜ በጣም ብዙ ነው ግዢውን ለመጀመር ራሱ። ችግሩ መፈታት ከቻለ የግዢ ሂደቱን ከማፋጠን ባለፈ ለአርሶ አደሩ በወቅቱ ከማድረስ ጋር ተያይዞ የሚነሳውን ጥያቄ የመመለስ የሚያስችል ነው። እስካለፈው ዓመት ድረስ የማጓጓዝ ስራውንም ይሁ ተቋም ያከናውን እንደነበረ የሚናገሩት ስራ አስፈጻሚው፣ በዚህ ዓመት ግን ስራን ከማቀላጠፍና ተደራሽነቱን ለማፋጠን ታሳቢ በማድረግ በማሪታይም በኩል እየተሰራ ነው ብለዋል። ከዚህ ባለፈ ግን ቀጣይነት ያለው ዘመናዊ የግዢ ስርዓትን ለማምጣት እየተሰራ መሆኑን በኮርፖሬሽኑ የግብርና ምርት ማሳደጊያዎች አቅርቦት ዘርፍ ስራ አስፈጻሚ አቶ ብርሃን አወቀ ይናገራሉ። በቀጣይነት እየታሰበ የተለያዩ ሞዳሊቲዎች ለማድረግ ምናልባት የጊዜው የግዢ ፍሬምወርኩንም ለምሳሌ በፍሬምወርክ ግዢ መፈጸም ለምሳሌ በሶስት ዓመት በአምስት ዓመት አንድ ጊዜ ግዢውን በመፈጸም ይህንን በግዢ ፕሮሰስ ላይ የምናደርገውን ጊዜ ከማባከልና በወቅቱ የማጓጓዙንም ስራ የግዢውን ሁኔታ ቀድሞ ለመጀመር እየተካሄደበት ያላለ እሱ እንግዲህ በአንደር ዲስከሽን በውይይት ላይ ያላለ እሱ ሪያላይዝ ሲሆን ይህንን እንደዚህ ያሉት ችግሮች ይቀርፋል ተብሎ ይታመንበታል። እስከ አምና ድረስ ይሄ ማዳበሪያ የሚጓጓዘውም በእኛ በኩል ትራንስፖርተር አጫርተን ነበር። ዘንድሮ ግን ምናልባትም የተሻለ ሊሆን ይችላል የሚል ግምት ተወስዶ በማሪታይም በኩል እንዲሰራ ተደርጓል። የማጓጓዝ ስራ እነሱ ናቸው አሁን እየሰሩ ያሉት። የማዳበሪያ ግዢ በወቅቱ ከማጠናቀቅ ባለፈ የማጓጓዝ ስራም ሌላኛው ፈታኝ ስራ በመሆኑ በወቅቱ ለአርሶ አደሩ ለማዳረስ ስራው ተጀምሯል። በዚህም እስካሁን ከ200,000 ሜትሪክ ቶን በላይ ማዳበሪያ ማስገባት ተችሏል። እስካሁን ባለው ሁኔታ ወደ 200 ከ1.4 ሚሊዮን ውስጥ ወደ 230,000 ሜትሪክ ቶን ገደማ ተጓጉዟል። ተስፋ የምናደርገው በባቡርም በተሽከርካሪም እየተጓጓዘ ነውና በተፋጠነ ሁኔታ ይገባል የሚል እምነት ነው ያለን። ለግብርናው ዘርፍ ሌላኛውን አስፈላጊ የኬሚካል ግብዓት በወቅቱ ለማድረስም እንቅስቃሴዎች መጀመራቸውን የአቅርቦቱ ዘርፍ ስራ አስፈጻሚ ይናገራሉ። ግብዓት ሲባል አንድ ብቻ አይደለም፣ የአግሮኬሚካሎችም አሉ። እዚህ ላይ አግሮኬሚካሎችም አሁን በእርግጥ የተወሰነ አቅርቦት በክምችት ይዘናል። አሁንም እንደገና የግዢ ፕሮሰስ እየተሄደበት ያላለ ከግብርና ሚኒስቴር ጋር እና ከክልሎች ጋር እየተገናኘን ነው። እሱም በቅርብ ኤልሲውን ከፍተን ወደዚያ ወደ አርሶ አደሩ በወቅቱ ለማድረስ ስራ እየተሰራ ነው።